ሰላም ውድ የሪታ ኤንቲዮ ቤተሰቦች እንደምናላችሁ እንደምሰነበታችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላምና ጤናም ተመኝቻለሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ። ዛሬ ይዤላችሁ የቀረብኩት አራተኛውን የደም አይነት በተመለከተ የደም አይነት ኤቢን የተመለከተ አመጋገቡን የትኛውን ምግብ ነው መመገብ ያለባቸው የደም አይነታቸው ኤቢ የሆኑ ሰዎች፣ እንዲሁም ደግሞ የትኛውን ምግብ ነው ማስወገድና አለመመገብ ያለባቸው የደም አይነታቸው ኤቢ የሆኑ ሰዎች የሚለውን በተመለከተ ሰፋ ያለ ማብራሪያ ይዤላችሁ መጥቻለሁኝ። ከዚህ በፊት ለዚህ ቻናል እንግዳ ከሆናችሁ፣ ዛሬ ይህንን ቪዲዮ የምትከታተሉ ከሆነ የደም አይነት ኦን፣ የደም አይነት ኤ፣ እንዲሁም የደም አይነት ቢ በተመለከተ ያቀረብኳቸው ቪዲዮዎች አሉ። ገባ ብላችሁ ማየት ትችላላችሁ። ለዚህ ቻናል እንግዳ ከሆናችሁ ሰብስክራይብ በማድረግ እንዲሁም ወደፊት የምለቃቸው ሙሉ ቪዲዮዎች እንዲደርሳችሁ የደወል ምልክት በመጫን ቤተሰብ እንድትሆኑ በፍቅር በአክብሮት ጋብዛለሁ። የደም አይነት ኤቢ ከደም አይነት ኤና ቢ የተገኘ የደም አይነት ሲሆን እንዲሁም ከሁሉም የደም አይነቶች በላይ ውጤታማ የሆነ በተፈጥሮ በሽታ የመከላከል አቅም ያለው ነው። የአመጋገብ ስርዓታቸውም ኤ እና ቢ መካከል ይገኛል። የደም አይነት ኤቢ ያላቸው ሰዎች ጠንካራ የሰውነት አካልና ጠንካራ ችሎታ የማዳበር አእምሮ አላቸው። የደም አይነታቸው ኤቢ ከሆነ የትኛውን ምግብ ነው መመገብ ያለባችሁ? እንዲሁም ደግሞ የትኛውን ምግብ ነው የደም አይነታቸው ኤቢ የሆኑ ሰዎች መመገብ የሌለባቸው ምግቦች የሚለውም በሰፊው ስንመለከት ከእንስሳት ከዶሮ ስጋ በጣም ጠቃሚ የበግ ስጋ፣ የፍየል ስጋ፣ የጥንቸል ስጋ፣ የተርኪ ስጋ በጣም ጠቃሚዎቹ የስጋ አይነቶች ሲሆኑ መወገድ ያለባቸው ደግሞ የአሳማ ስጋ፣ የከብት ስጋ፣ የዶሮ ስጋ እንዲሁም የጎሽ ስጋ፣ የእንስሳት ልብ የተባለ ማንኛውም ለደም አይነታቸው ኤቢ ለሆኑ ሰዎች አይመከርም። ግን በጣም አስፈላጊዎቹ የምግብ አይነቶች መገኘት ካልተቻሉ እንደ ማሟያ ጉበት ጥሩ ነገር ነው። እሱም ከስጋ አይነቶች መመገብ የሚችሉት ነው ማለት ነው። የወተት አይነቶችን ስንመለከት በጣም አስፈላጊዎቹ የወተት አይነቶች አይብ፣ እርጎ፣ የፍየል ወተት፣ ሞዛሬላ አይብ እንዲሁም ደግሞ የፍየል ወተትና አይብ በጣም አስፈላጊዎቹ ሲሆኑ መወገድ ያለባቸው የወተት ዘሮች ደግሞ ቅቤ፣ ቅባት ያለው ወተት፣ አይስክሬም፣ የገበታ ቅቤ፣ ቺዝ መመገብ የሌለባቸው ምግቦች ናቸው ማለት ነው። ነገር ግን በጣም አስፈላጊዎቹ ምግቦች ማግኘት ካልቻሉ እንደ ማሟያ የአኩሪ አተር አይብ፣ የአኩሪ አተር ወተት፣ አሬራ፣ መጠነኛ ቅባት ያለው ወተት መጠቀም ይችላሉ። እንቁላልም በጣም ከአስፈላጊዎቹ አይነት ነው የሚመደበው። የአስፈላጊዎቹ እጽዋት ከወተትና ከእጽዋት አይነት ዘር ይመደባል። እንቁላልም መመገብ ትችላላችሁ ማለት ነው። ቀጥለን የዘይት አይነቶችን እንመለከታለን። በጣም ጠቃሚው የዘይት አይነት የወይራ ዘይት ነው። የወይራ ዘይት ለምግብነት ለማብሰል ተብሎ የተዘጋጀው ላይት የሆነ ይሄ ኤክስትራ ቨርጅን ለሰላድ የምንጠቀመው ሳይሆን ለምግብነት የምንጠቀመው የወይራ ዘይት እሱ በጣም አስፈላጊ ነው። መወገድ ያለባቸው ደግሞ የበቆሎ ዘይት፣ የሰሊጥ ዘይት፣ የሱፍ ዘይት፣ የጥፍጥሬ ዘይት እነዚህ መወገድ ያለባቸው ሲሆኑ የወይራ ዘይት ግን ማግኘት ካልቻልን የአሳ ዘይት፣ የኑግ ዘይት፣ የተልባ ዘይት፣ የጎመን ዘር ዘይት፣ የኦቾሎኒ ዘይት መመገብ ይቻላል ማለት ነው። ቀጥለን የጥራጥሬ አይነቶችን እንመለከታለን። በጣም አስፈላጊው የጥራጥሬ አይነቶች ኦቾሎኒ፣ ማሽላ፣ አጃ፣ ዋልነት፣ ሩዝ፣ ስንዴ፣ ምስር፣ አረንጓዴው ምስር
እንዲሁም ደግሞ ቀይ አደንጓሬ አኩሪ አተር በጣም አስፈላጊዎቹ የጥራጥሬ አይነቶች ሲሆኑ፣ መወገድ ያለባቸው የጥራጥሬ አይነቶች ደግሞ የዱባ ፍሬ፣ የሰሊጥ ፍሬ፣ የሱፍ ፍሬ፣ ሽምብራ፣ በቆሎ፣ የስንዴ ዱቄት። እነዚህ መወገድ ያለባቸው ሲሆኑ አስፈላጊዎቹን የጥራጥሬ አይነቶች ደግሞ ማግኘት ካልቻልን እንደ ማሟያ መጠቀም የምንችላቸው ገብስ፣ የሩዝ ክሬም፣ ኦት ወይ አጃ፣ ስንዴ ከነ ገለፈቱ ያልተፈተገ ስንዴ ማለት ነው፣ ቀይና ቡናማ ምስር፣ አረንጓዴ አተር፣ አረንጓዴ አደንጓሬ። እነዚህ እንደ ማሟያ መጠቀም የምንችላቸው የጥራጥሬ አይነቶች ናቸው። ቀጥለን የአታክልት እና የአረንጓዴ ቅጠላቅጠል አይነቶችን እንመለከታለን። በጣም አስፈላጊዎቹ የአታክልት አይነቶች የአበባ ጎመን፣ ቀይ ስር፣ ነጭ ሽንኩርት፣ እንጉዳይ፣ የሀበሻ ጎመን፣ ስኳር ድንች፣ ኪያር፣ ብሮኮሊ፣ የሾርባ ቅጠል፣ አኩሪ አተር በጣም አስፈላጊዎቹ የአታክልት አይነቶች ሲሆኑ፣ መመገብ የሌለብን ደግሞ የአታክልት አይነቶች አቮካዶ፣ ሚጥሚጣ፣ የፈረንጅ ቃሪያ፣ በቆሎ እሸት፣ የአተር እሸት እንዲሁም ደግሞ ጥቁር የወይራ ፍሬ። እነዚህ የደም አይነታቸው ኤቢ ለሆኑ ሰዎች መመገብ የሌለብን ምግቦች ናቸው ማለት ነው። በጣም አስፈላጊዎቹን የአታክልት አይነቶች ግን ማግኘት ካልቻልን እንደ ማሟያ ሰላጣ፣ ካሮት፣ ጥቅል ጎመን፣ ዱባ፣ ቆስጣ፣ ቲማቲም፣ ስፒናች፣ ድንች፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ባሮ፣ የወይራ ፍሬ ነጩን ወይ ደግሞ አረንጓዴውን እና ዝኩኒ እንደ ማሟያ ልንጠቀማቸው የምንችላቸው የአታክልት አይነቶች ናቸው ማለት ነው። ቀጥለን የፍራፍሬ አይነቶችና ጭማቂዎችን እንመለከታለን። በጣም አስፈላጊዎቹ የፍራፍሬ አይነቶች አናናስ፣ ሎሚ፣ ፕሪም፣ ቀይ ወይን፣ አረንጓዴ ወይን፣ የካሮት ጭማቂ በጣም አስፈላጊዎቹ የፍራፍሬና የጭማቂ አይነቶች ሲሆኑ፣ የደም አይነታቸው ኤቢ ከሆነ መመገብ የሌለባቸው የፍራፍሬ አይነቶች ደግሞ ሮማን፣ ሙዝ፣ ኮኮናት፣ ዘይቱን፣ ማንጎ፣ ቁልቋል፣ ብርቱካን፣ እነዚህ መመገብ የሌለብን። በጣም አስፈላጊዎቹን የፍራፍሬ አይነቶች ካላገኘን እንደ ማሟያ ዘቢብ፣ ኮክ፣ ፓፓዬ፣ ሀባብ፣ እንጆሪ፣ ፖም፣ ቴምር፣ ቆምጣጤ፣ ኪዊ፣ አፕሪኮት፣ እነዚህን መጠቀም የምንችላቸው ናቸው። በጣም አስፈላጊ ተብለው ባይመደቡም እንደ ማሟያነት ያገለግላሉ። ቀጥለን ደግሞ የቅመም አይነቶችን ነው የምንመለከተው። በጣም አስፈላጊዎቹ የቅመም አይነቶች የሾርባ ቅጠል፣ አቼቶ፣ ሶያ ሶስ፣ አብሽ፣ አረንጓዴ ሻይ፣ የዝንጅብል ሻይ በጣም አስፈላጊዎቹ ሲሆኑ፣ መወገድ ያለባቸው ደግሞ ጥቁር አዝሙድ፣ ሚጥሚጣ፣ የበቆሎ ዱቄት፣ ቁንዶ በርበሬ፣ ነጭ ቆምጣጤ፣ ከቸፕ እነዚህ መወገድ ያለባቸው ናቸው። እንደ ማማወያ ግን ከሞሜላ፣ የሾርባ ቅጠል፣ ሄል፣ ሮዝመሪ፣ ኮረሪማ፣ ከሞን፣ ነጭ አዝሙድ፣ በሶቢላ እነዚህም እንደ ማማወያ ልንጠቀማቸው እንችላለን። ቀጥለን የአሳ አይነቶች እንመለከታለን። በጣም አስፈላጊዎቹ የአሳ አይነቶች ቱና አሳ፣ ግሩፐር አሳ፣ ፐርጅ አሳ፣ ቀይ አሳ፣ ሰርዲን፣ ቆረሶ አሳ እንዲሁም ደግሞ ኮድ አሳ በጣም አስፈላጊዎቹ ሲሆኑ፣ መወገድ ያለባቸው ደግሞ ኦክቶፐስ አሳ፣ ኮች አሳ እንዲሁም ደግሞ ሶሎ አሳ፣ ሃሊቡት አሳ እነዚህ መወገድ ያለባቸው የአሳ አይነቶች ናቸው። እንደ ማሟያ ግን ሳልመን አሳ፣ አምባዛ አሳ፣ ክሮከር አሳ እነዚህን ልንጠቀማቸው እንችላለን። እስካሁን የተለያዩ ምግቦችን በተመለከተ አስፈላጊዎቹና እንዲሁም ደግሞ ባንጠቀማቸው ጥሩ ነው የሚባሉትን
የምግብ አይነቶችን በዝርዝር ተመልክተናል። አሁን ደግሞ የደም አይነታችሁ ኤቢ ከሆነ ክብደትን ለመጨመር የሚያግዙ ምግቦችና ክብደትን ለመቀነስ የሚያግዙ ምግቦችን እናያለን። ክብደትን ለመጨመር ከሚረዱን የምግብ አይነቶች የበቆሎ እሸት፣ ቀይ ስጋ፣ የስንዴ ቂንጬ፣ የስንዴ ዳቦ፣ ፓስታ። እነዚህ ክብደታችሁን ለመጨመር ከፈለጋችሁ የደም አይነታችሁ ኤቢ ለሆነ የሚያግዙ የምግብ አይነቶች ሲሆኑ፣ ክብደትን ለመቀነስ የምትፈልጉ ከሆነ የደም አይነታችሁ ኤቢ ሆኖ ክብደታችሁ መቀነስ ከፈለጋችሁ የአኩሪ አተር፣ አይብ፣ አረንጓዴ አታክልቶች፣ አሳ፣ ወተት፣ ቆምጣጣ ፍራፍሬዎችና አናናስን ብትመገቡ ክብደታችሁን ለመቀነስ የሚረዷችሁ የምግብ አይነቶች ናቸው ማለት ነው። እስካሁን አብራችሁ የነበርኩት እሬታ ነኝ። አብራችሁን ስለቆያችሁ በጣም ከልብ አመሰግናለሁ። እንግዲህ የደም አይነታችሁ ኤቢ ከሆነ በጣም አስፈላጊዎቹን የምግብ አይነቶችን በዝርዝር ተመልክተናል። እዚህ ጋር እንደም ሁል ጊዜው ዛሬም የደም አይነታችንን ማወቁ በጣም አስፈላጊ ነው። ጤናችንን ጠብቀን ለመቆየት ይረዳናል ማለትን እወዳለሁ። ለዚህ ቪዲዮ እንግዳ ከሆናችሁ የደውሉ ምልክት በመጫን ቤተሰብ ሆኑ። ከወደዳችሁት ላይክ አድርጉ፣ ሼር አድርጉ። ሁላችሁንም አመሰግናለሁ። ለምታበረታቱኝ ላይክ ሼር ለምታደርጉ ሁሉ አመሰግናለሁ።